በአማራ ክልል በቀጥታም ይሁን በተዘዋዋሪ በአሸባሪ ህወሓት ምክንያት ተፈናቀሉ ከ1.2 ሚሊዮን በላይ ዜጎችን ለመመገብ በየወሩ 150 ሺህ ኩንታል የምግብ እህል እንደሚያስፈልግ የአማራ ክልላዊ መንግስት አስታወቀ። የክልል መንግስት ኮሚኒኬሽን ጉዳዮች ዳይሬክተር አቶ ግዛቸው ሙሉነህ ለኢቲቪ እንደገለጹት ከተለያዩ ክልሎች የአሸባሪ ህወሓት የብሔር መልክ እንዲይዝ አድርጎም በፈጠረው ግጭት ብዙዎች ተፈናቅለዋል። አሁን ላይ ደግሞ አሸባሪ ህወሓት በፈጠረው ትንኮሳና ወረራም ከ200 ሺህ በላይ ተፈናቃዮች በተለያዩ የክልሉ አካባቢዎች መኖራቸውን አቶ ግዛቸው ገልጸዋል። በክልሉ ያሉ ተፈናቃዮችን ዓለም አቀፍ ተቋማትም ጭምር ድጋፍ ሊያደርጉ እንደሚገባ የገለጹት ዳይሬክተሩ አሁን ላይ የፌዴራል መንግስት ክልሉና ህዝቡን በማስተባበር ድጋፍ እየተደረገ መሆኑን ጠቁመዋል። ይሁን እንጂ ዓለም አቀፍ ሰብአዊ እርዳታ ተቋማት በየትኛው አካባቢ ያሉ ተፈናቃዮችም ሰብአዊ እርዳታ እንዲደርስላቸው ማድረግም የተቋቋመለት ዓላማ በመሆኑ በአማራ ክልል ያለውን ሰብአዊ እርዳታ የማቅረብ ጉዳይ በአጽንኦት እንዲያጤኑትም ጠይቀዋል። አሸባሪ ህወሓት በኢትዮጵያውያን ላይ እስካሁን የፈጸመውን እና አሁንም እየፈጸመ ያለውን ግፍና በደል ዓለም አቀፍ ተቋማት በገለልተኝነት ሊመለከቱ እንደሚገባም ነው ዳይሬክተሩ ያሳሰቡት። አሸባሪ ህወሓት ቡድን ትንኮሳ በፈጸመባቸው አካባቢዎች አሁንም ሀብትና ንብረት እየጫነ ወደ ትግራይ ይወስዳል፣ ህጻናትን ለጦርነት ያሰልፋል፣ ሰላማዊ ሰዎች እየታፈኑ ይወሰዳሉ፣ ይገደላሉ፣ ሴቶች ይደፈራሉ ያሉት የአማራ ክልላዊ መንግስት ኮሚኒኬሽን ጉዳዮች ዳይሬክተር ዓለም አቀፍ ሰብአዊ ድጋፍ አቅርቦት ተቋማት ከሚያደርጉት ድጋፍ ባለፈም የቡድኑን ተግባር ሊኮኑት እንደሚገባም አሳስበዋል።